መቶ ሺህ ብሬ ይሰጠኝ አዎ መቶ ሺህ ብሬን ስጡኝ ምንድነው የምታወራው ደግሞ ምትሉኝ ይኸው ሙሉ ታሪኩ ሱስ ሙስሊም አይደለም በመረጃ ጀግና ዛሬ ሙስሊም አይደለም ብሎ የሚል ከዘፍጥረት ፍጥረት እስከ ጠቅሶ በመረጃ ማሳመን የሚችል ካለ ሺህ ብር በሚል ይስተወራርዷል አንድ ሙስሊም ዳይ በእርግጥ እኔ ኢየሱስ ሙስሊም አለመሆኑን ለማሳየት ገንዘብ አያስፈልገኝም ግን ይህ ሙስሊም መረታቱ ገብቶት ብሩን ከሰጠኝ እንግዲህ ይቀበለዋለሁ ህግ ህግ ነው ደግሞ በዚህ ጊዜ መቶ ሺህ ብር በነፃ ቢሰጠው ማን ይጠላል እሺ እንግዲህ ኢየሱስ ሙስሊም ነውን አጭሩ መልስ ለዚህ ጥያቄ አይደለም የሚል ነው ረጅሙ መልስ ደግሞ አይደለም የሚል ነው ኢየሱስ ሙስሊም አለመሆኑን ለማሳየት የሀገር ጥቅስና ሐሳብ መደርደር የለብኝም አንዲት ሐሳብ ብቻ ኢየሱስ ሙስሊም ለዓለም ምስክር ናት በቁርአን ሱራ 1988 እስከ 91 ይላል አልረህማንም ልጅን ያዘ ወለደ አሉ ከባድ መጥፎን ነገር በርግጥ አመጣችሁ ከርሱ ከንግግራቸው ሰማያት ሊቀደዱ ምድርም ልትሰነጠቅ ጋራዎችም ተንደው ሊወድቁ ይቃረባሉ ስለዚህ ኢየሱስ የፈጣሪ ልጅ ነው ብሎ መጥራት ከባድና መጥፎን ነገር ያመጣል ልክ እንደ ቁርኑ ማለት ነው ደግሞም የፈጣሪ ልጅ ነው ብሎ ኢየሱስን መጥራት ሰማያትን የሚቀድ ምድርንም የሚሰነጥቅ ከባድና መጥፎ ንግግር ነው አሁንም ቁርአን ሱራ ምስጋና ለአላህ ለዚያ ልጅን ላልያዘው ለርሱም በንክስናው ተጋሪ ለሌለው ይላል ቁራኑ ስለዚህ አላህ ልጅ የለውም ለምን ሲባል ደግሞ ምክንያቱ በሱራ 6 ተቀምጧል እርሱ ሰማያትንና ምድርን ያለ ፈጣሪ ነው ለእርሱ ሚስት የሌለችው ሲሆን እንዴት ለርሱ ልጅ ይኖረዋል እንግዲህ አላህ ሚስት የለውም ስለዚህ ልጅ የለውም። አላህ ልጅ አለው ብላችሁ የምትሉ ከሆነ ደግሞ አላህ ይቅር ሊለው የማይችለውን ኃጢያት እየሰራችሁ ነው ሱራ አላ አላህ በርሱ ማጋራትን በፍጹም አይምርም ከዚህ ሌላ ያለውን ኃጢያት ለሚሻው ሰው ይምራል በአላህም የሚያጋራ ሰው ታላቅን ኃጢያት በርግጥ ቀጠፈ ስለዚህ አላህ ላይ ማጋራትን አላ አይምርም ሙስሊሞች ሺርክ ብለው ይጠሩታል ይሄንን አላህ ላይ ማጋራትን ልጅ ሚስት ሌላ አካል ከአላህ ጋር አለ ብሎ ማለት የማይማር ኃጢያት ነው በእስልምና ኢየሱስ የፈጣሪ ልጅ ሊሆን አይችልም ሙስሊም ከሆነ ማለት ነው ደግሞም የማይማረውን ኃጢያት ሊያደርግ አይችልም አሁንም ሙስሊም ከሆነ ነገር ግን ከዘፍጥረት እስከ ራእይ ኢየሱስ የእግዚአብሔር ልጅ እንደሆነ ብዙ ቦታዎች ይናገራሉ። በማቴዎስ ወንጌል ምዕራፍ 3 ቁጥር 16 እስከ 17 አብ ኢየሱስን የእግዚአብሔር ልጅ እንደሆነ ተናግሯል። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ የእግዚአብሔር መንፈስ እንደ እርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምጽ ከሰማያት መጥቶ በርሱ ደስ የሚለኝ የምወደው ልጄ ይሄ ነው አለ። በማርቆስ ወንጌል ምዕራፍ 14 ከቁጥር 61 እስከ 62 ኢየሱስ ራሱን የእግዚአብሔር ልጅ ነኝ በማለት ተናግሯል። እርሱ ግን ዝም አለ አንዳችም አልመለሰም። ደግሞም ሊቀ ካህናቱ ጠየቀው የብሩኩ ልጅ ክርስቶስ አንተ አለው። ኢየሱስም እኔ ነኝ የሰው ልጅን በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ አለ። በሉቃስ ወንጌል ምዕራፍ 1 30 32 መልአኩ ገብርኤል ኢየሱስን የእግዚአብሔር ልጅ እንደሆነ ተናግሯል መልአኩም እንዲህ አላት ማርያም በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትየዋለሽ እርሱ ታላቅ ይሆናል የልዑል ልጅም ይባላል ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ነቢዩ መጥምቁ ዮሐንስ በዮሐንስ ወንጌል ምራፋን ቁጥር 34 ላይ ኢየሱስን የእግዚአብሔር ልጅ እንደሆነ ተናግሯል እኔም አይቻለው እርሱም የእግዚአብሔር ልጅ እንደሆነ መስክር ያለው ከሐዋርያት አንዱ የሆነው ናትናኤል በዮሐንስ ወንጌል ምዕራፍ 1 ቁጥር 50 ላይ ኢየሱስ የእግዚአብሔር ልጅ እንደሆነ ተናግሯል ናትናኤልም መልሶ መምህሮ አንተ የእግዚአብሔር ልጅ ነህ አንተ የእስራኤል ንጉስ ነህ አለው ማቴዎስ ወንጌል ምዕራፍ 16 እስከ 17 እርሱም እናንተ ስኔን ማን እንደሆኑ ትላላችሁ አላቸው ስምዖን ጴጥሮስም መልሶ አንተ ክርስቶስ የህያው እግዚአብሔር ልጅ ነህ አለ ኢየሱስም መልሶ አለው የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይሄን አልገለጠልህም ብፁ ነ እዚህ ጋር የሚገርመው ኢየሱስ ሙስሊም ቢሆን ኖሮ ጴጥሮስን ሊቃወመው ይገባ ነበር ነገር ግን ኢየሱስ ለጴጥሮስ ሲመልስ ስጋና ደም አልገለጠልህም በሰማይ ያለው አባቴ እንጂ ብሎታል በማቴዎስ ወንጌል ምዕራፍ 14 ቁጥር 32 እና 33 ላይ ተከታዮቹ ኢየሱስን የእግዚአብሔር ልጅ እንደሆነ ተናግረዋል ወደ ታንኳይቱም በወጡ ጊዜ ነፋሱ ተወ በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነ ብለው ሰገዱለት በዮሐንስ ወንጌል ምዕራፍ 11 ቁጥር 23 እስከ 27 ማርታ ኢየሱስን የእግዚአብሔር ልጅ እንደሆነ ተናግራለች ኢየሱስም ወንድምሽ ይነሳል አላት ማርታም በመጨረሻ ቀን በትንሣኤ እንዲነሳ አቃለው አለች ኢየሱስም ትንሣኤና ሕይወት እኔ ነኝ የሚያምንብኝ ቢሞት እንኳን ሕያው ይሆናል ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም ይህም ታምኒያለሽ አላት እርሷም አዎ ጌታ ሆይ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆነ እኔ አምናለው አለችው በማቴዎስ ወንጌል ምዕራፍ 27 ከቁጥር 43 የሚጠሉት የአይሁድ የሸንጎ መሪዎች ኢየሱስ የእግዚአብሔር ልጅ ነኝ ብሏል ብለው ተናግረዋል እንዲሁም ደግሞ የካህናት አለቆች ከጻፎችና ከሽማግሎች ጋር እየዘበቱበት እንዲያሉ ሌሎችን አዳነ ራሱን ሊያድን አይችልም የእስራኤል ንጉስ ከሆነ አሁን ከመስቀል ይውረድ እኛም እናምንበታለን በእግዚአብሔር ታምኗል የእግዚአብሔር ልጅ ነኝ ብሏልና ከወደደስ አሁን ያድ ነው በማቴዎስ ወንጌል ምዕራፍ 27 ላይ ሮማውያን ወታደሮች ኢየሱስን የእግዚአብሔር ልጅ ነ ብለው ጠርተውታል የመቶ አለቃም ከእርሱም ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበር ብለው እጅግ ፈሩ ደግሞም በሉቃስ ወንጌል ምዕራፍ 4 ላይ ሰይጣናትም እንኳን ኢየሱስን የእግዚአብሔር ልጅ እንደሆነ መስክረዋል አጋንንትም ደግሞ አንተ ክርስቶስ የእግዚአብሔር ልጅ ነህ እያሉ እየጮሁም ከብዙዎች ይወጡ ነበር እስኪ እስካሁን ምን ያህል ምስክሮች በመጽሐፍ ቅዱስ ኢየሱስን የእግዚአብሔር ልጅ ነው ብለው እንዳሉት እናስተውል እግዚአብሔር አብ የእግዚአብሔር ልጅ ብሎታል ኢየሱስ ራሱን የእግዚአብሔር ልጅ ነኝ ብሏል መልአኩ ገብርኤል የእግዚአብሔር ልጅ ብሎታል ነብዩ የእግዚአብሔር ልጅ ብሎታል ሐዋርያቶቹ የእግዚአብሔር ልጅ ብለውታል ማርታ የእግዚአብሔር ልጅ ነ ብለዋለች ሮማውያን ወታደሮች የእግዚአብሔር ልጅ ነህ ብለውታል ሰይጣናት እንኳን አጋንንትም እንኳን የእግዚአብሔር ልጅ ብለውታል አይሁዶች የእግዚአብሔር ልጅ ነህ ብለውታል አላህ ልጅ ብሎ የሚል ወይም ራሱን የአላህ ልጅ ነኝ ብሎ የሚጠራ በእስልምና የማይማር ኃጢያት እየሰራ ነው ምክንያቱም አላህ ላይ ማጋራት ነው ሲቀጥል አንድ አካል እኔ የፈጣሪ ልጅ ነኝ ብሎ ካለ እሱ ብቻ ሳይሆን ብዙ አካላት የፈጣሪ ልጅ ነው ብሎ ስለተናገረው አካል ከመሰከሩለት ይህ ሰው ወይንም ይህ አካል ሙስሊም አይደለም ኢየሱስ እኔ የፈጣሪ ልጅ ነኝ ብሏል ስለርሱ ብዙ አካላት የእግዚአብሔር ልጅ እንደሆነ መስክረዋል ስለዚህ ኢየሱስ ሙስሊም አይደለም አይ ኢየሱስ ሙስሊም ነው ካላችሁ እንግዲህ እንዲህ እያላችሁን ነው አንድ አካል በእስልምና የማይማራጥ ያት ቢሰራም ሙስሊም ነው ችግር የለውም እያላችሁን ነው እኔ የፈጣሪ ልጅ ብሎ ራሱን የሚጠራ ሙስሊም አለ ብሎ የሚከራከር ሰው ካለ እኔ ደግሞ ይሄን የሚለውን ሰው ሙስሊም አይደለም ብዬ እከራከራለሁ ስለዚህ ከዘፍጥረት ፍጥረት እስከ መሰረት ኢየሱስ ሙስሊም አይደለም ማለትም በመጽሐፍ ቅዱሱ መሰረት ኢየሱስ ሙስሊም አይደለም አሁን ወደ ገደለው ንግባ 100 ሺህ ብሬ ይሰጠኝ